ኢትዮጵያና ጅቡቲ በባህል በታሪክና በህዝብ ለዝ ግንኙነት የጠበቀ ወዳጅነት ያላቸው ሀገራት ናቸው ሀገራቱ የኢኮኖሚ ትስስራቸው ለማጎልበትም በጋራ ተጠቃሚነት ላይ የተመሰረተ እንቅስቃሴ እያደረጉ ይገኛሉ በጅቡቲ በተካሄደው ሁለተኛው አመታዊ አምባሳደሮች ስብሰባ ላይ የተገኙት የኢፌድሪ የውጭ ጉዳይ ሚኒስትር ዶክተር ወርቅ ነገበየው የኢትዮጵያ የውጭ ጉዳይ ፖሊሲ ከተለያዩ ሀገራት ጋር በደህንነት ልማትና የተለያዩ ጉዳዮች ላይ በጋራ ለመስራት ያስ ይችላል ብለዋልኢትዮጵያ እድገቷ አስተማመኝ በሆነ መልኩ ቀጣይነት የሚኖረው በቀጠነው ያሉ ሀገራት የጋራ ራይ ሲኖራቸውና በጋራ ሲሰሩ እንደሆነ ትገነዘባለች በዚህ መሰረትም ስለ ውጭ ግንኙነታችን ስናነሳ ስለ ቅርብ ጎረቤታችን የአፍሪካ ቀንድ ሀገራት መናገር ግድ ለናል በተለይ ደግሞ ከጅቡቲ ጋር ያለን ግንኙነት ረጅም ዘመን ያስቆጣል ቁጥርና ከፍተኛ ግምት የምንሰጠው ነው ከምንም በላይ ግን ሁለቱ ሀገራት ጥብቅ ቁርኝነት እንዳላቸው የምንናገረው ሀገራቱ ቀስ በቀስ ቢሆን አይቀሬ ወደሆነ የኢኮኖሚ ውደት እየተጓዙ መሆናቸውን በመረዳት ነው የጅቡቲ የውጭ ጉዳይና አለም አቀፍ ትብብር ሚኒስትር ሞሐመድ አሊ የሱፍ በበኩላቸው ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት አድንቀው የሀገራቱ የኢኮኖሚ ትስስርም ለሌሎች የአፍሪካ ሀገራት ተምሳሌት ይሆናል ብለዋል ጅቡቲ የኢትዮጵያ ቀዳሚ አጋረች ብል ማጋነን አይሆንም የሁለቱ ሀገራት መጻ ይደለም የተቆራኘ ነው በል እንዲሁ ስለዚህ ሁላችንም ከዚች ሀገር ጋር ያለን በጣም ወሳኝና ትልቅ ቦታ የምንሰጠው ነው ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ነው